vaat edilmiş topraklar hezeyanıyla hareket eden İsrail yönetiminin tamamen Kurdistan'ın allahu yalaçov manno İsrail ej eska Türk lirazım yichilal ውድ የሳሎን ቲዩብ ቤተሰባችን የምስራች ስላለን እነዚህን ስልክ ቁጥሮች ይመዝግቡ 0909693337 እና 0942640142 አሁን ጉዳዩን እናካፍሎት ዲኤምሲ ሪል ስቴት ታላቅናሽ በማድረግ በካሬ 78000 ብር ማለትም 432000 ብር ቀድመ ክፍያ ጀምሮ የቤት ባለቤት ሊያደርጎት ነው። በነፋሻማው ለቡ በ65395 ካሬ ላይ እየተገነባ ባለው አፓርታማ ከስቱዲዮ እስከ ባለ 4 መኝታ አማራጭ ይዞሎት ቀርቧል። 5 የመዋኛ ገንዳዎች፣ 5 አሳንሰር፣ የልጆች መጫወቻ ስፍራ፣ በቂ የመኪና ማቆሚያ፣ የኤሌክትሪክ ቻርጅ ማሟያ ከማቋረጥ የከርሰ ምድር ውሃ ጋር እንሆ ብሎታል። እነዚህን ውብና ቅንጡ አፓርትመንቶች በ8 በመቶ ቀድመ ክፍያ ብቻ ይግሉ ያድርጉ። 50 በመቶ የባንክ ብድር ተመቻችቷል። ይቅናሽ የተዘጋጀው ለ50 ቤቶች በመሆኑ እንዳይቀደሙ። የበለጠ መረጃ ከፈለጉ እንዲሁም የግንባታውን ቦታ ለመጎብኘት ስልክ ቁጥሮቹን እናስታውሶ 0909693337 ወይም በ0942 64042 አሎ ይበሉ። ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል። ያገባደን ነው ስካለው የፈረንጆቹ 2024 አመት ድረስ አሜሪካና አውሮፓ ህብረት በሽብርተኝነት መዝገብ ያሰፈሯቸውን ጨምሮ ባለማችን ከመቶ በላይ ታጣቂ ቡድኖች መኖራቸውን መረጃዎች ይጠቁማሉ። እነኚህ ታጣቂ ቡድኖች አለማቸውና ግባቸው እንደ ተመሰረቱበት እድሜና ስፍራ በእጅጉ የተራራቀ ነው። በየረሰባዊ ሃይማኖታዊና ሀገራዊ ዓላማን አንግበው ከተሰባሰቡት ታጣቂ ቡድኖች መካከል አንዳንዶቹ መደበኛ በሚባል ጦርነት፣ ሌሎቹ ደግሞ አድብቶ በማጥቃት ህላዊያቸውን ተስፋ ለሚያደርጋቸው ህብረተሰብና ወገን ያሳያሉ። እንዲህ ካሉ ታጣቂ ኃይሎች መካከል ከተመሰረተ ከ46 ዓመታት በላይ ያስቆጠረውና ዛሬም ታላቁን የኩርድ መንግስት ለመመስረት በእጅጉ የሚታገለው የኩርዲስታን ሰራተኞች ፓርቲ በአጽሮተ ቃሉ PKK ተጠቃሹ ነው። PKK እውን ማድረግ የሚፈልጋት ሀገረ ኩርድ አሁን ላይ በስም ከመናውቃቸው የመካከለኛው ምስራቅ ግዙፍ ሀገራት ካራቱ ግዛቶችን የሚጠይቅ ነው። ተምኔታዊው የኩርድ መንግስትም የቱርክን ደቡባዊ ምስራቅ ግዛት፣ የኢራቅን ሰሜናዊ ክፍል፣ የኢራንን ሰሜን ምዕራብ ግዛት እንዲሁም የሰሜናዊ ሶሪያን መሬት የሚጠይቅ ነው። PKK ከተቀስናቸው አራቱ ሀገራት አሁን ላይ እጅግ ፈተና የሆነችበት ሀገር ብትኖር የትጥቅ ትግሉን መሰረት ጥሎባት የነበረችው ቱርክ ናት። ቱርክ ቡድኑን የግዛቷ አንድነትና የደህንነቷ ቀንደኛ አደጋ አድርጋ ስትመለከተው ስለቆየችም ልታጠፋው የቻለችውን ጥረት አድርጋለች። በብዙ አቋሞቿ ከምዕራቡ ይልቅ ለእስላማዊ መንግስታት ወገንተኝነቷን ለማሳየት ስትሞክር የምትታየው አንካራ ምናልባትም ከአሜሪካም ሆነ ከአውሮፓ ጋር በጽኑ እንድትጣበቅ ካደረጓት አንገብጋቢ ጉዳዮች መካከል የኩርዲስታን ሰራተኞች ፓርቲ PKK ልክ እንደ IS እና ሐማስ በአሸባሪነት ማስፈረጅ መቻሏ ነው ሊባል ይችላል። ቱርክ የቡድኑን የአሸባሪነት ታፔላ ተጠቅማ PKK ለማጥፋት በሄደችባቸው ድንበር ዘለል አሳዛና ጥቃቶችም የታጣቂው ቡድን መስራችና መንፈሳዊ መሪ ተደርጎ የሚቆጠረውን አብዱላህ ኦካላን በአውሮፓውያኑ 1999 በቁጥጥር ስር አውላ የእድሜ ልክ ፍርደኛ ማድረግ ችላለች። ሆኖም የኩርዶች ትግል ተባብሶ እስከ ፈረንጆቹ 2017 ድረስ በተለያዩ የቱርክ ከተሞች ጥቃቶችና ፍንዳታዎች ተፈጽመው ለንጹሃን ሞትና መቁሰል ምክንያት ሆነዋል። ቱርክ ባለፉት ጥቂት ዓመታት በግዛቷ ስር ባሉ ከተሞች የሚደርሱ ጥቃቶችን ማስቆም በመቻል ረገድ የተሻለ የሚባል ጥንካሬ ብታሳይም ከቀናት በፊት ግን ከዋና ከተማዋ አንካራ 40 ኪሎ ሜትር አቅራቢያ ላይ በሚገኘው የቱርክ ኤሮስፔስ ኢንዱስትሪ ዋና መስሪያ ቤት ላይ ያነጣጠረ ጥቃት ተፈጽሟል። ፈጻሚው ደግሞ PKK ነው። አምስት ያህል ሰዎች የሞቱበትንና 22 የሚሆኑ ሰዎች የተጎዱበትን ይህንን ጥቃት አስገራሚ የሚያደርጉ ሰሞናዊና ያደሩ ምክንያቶች ግን አልጠፉም። ከነዚህ አንዱ ደግሞ
كتقاطو اندقان قدم مبلو يتركو پريزدنت رسيب طيب اردوغان اگارنا يكاني زممو ناشناليست موفمنت پارتي مريو ديبليت بانسيلي ككردستان سراتنيوش پارتي PKK غار لأمتات يزلقون تورنت لماسكوم اند مكره حساب باقربو ماغست مفسامونو مكره حسابو بأسر لا يميگينيو يه PKK مريو عبدالله اوكلان بطورك پارلاما تغينتو بمنفس ميمراو تاتاكي حيلو تدك اندي فتانا ودي سلامو ينكسكاسي اندي ملس تأزاز اندي ساتسيون يهن بمادرقوم كدميلك فردنيان نتو نسان دميوتا قال تغبتو اللتنا بر ديبليت بانزيلي يهن مكره حساب بمقرب كاگزي گزي فتانا نتو ايا يلي متاون يه PKK ينكسكاسي لمكتات ترية قرب بيونم يهن بتناقرة اندكان بوالاقن باللفوت جي تامتات يال تايدقات 2SS بتبالو يتورك طور مساريا مامرچا اندوستري لاي تفزمو لموتنا مكسل مكنياتي هون ادقا تفترول 2SS كاتورك اسفلاجي يه مكراكيانا افيشن كوباني يوش مكاكل اندوسي هون بهاگريتو يه مجمري هونون كان يه طور اوروبلان انجمرو ليلوچ يه وجي اوروبلانوچم يه تمرتو بتنو تقوامو كزيمبا شاگر የቱርክ መረጃና ወታደራዊ ኃይሎች በሰሜን ሶሪያና ኢራቅ በሚንቀሳቀሱት የPKK አባላት ላይ ለፈጸሟቸው የአየር ጥቃቶች የተጠቀሟቸው ድሮኖችን የሚያመርትም ነው። በዚህ ምክንያት በርካታ የጉዳዩ ተንታኞች በዚህ ኢንዱስትሪ ላይ የተፈጸመው ጥቃት ከባድ ወታደራዊና ፖለቲካዊ መልእክት ለማሻገር ታስቦበት የተደረገ ለመሆኑ መጠራጠር አይገባም ይያሉ ነው። ጥቃቱን የፈጸመው የኩርዲስታን ሰራተኞች ፓርቲ PKK ስለመሆኑ ለአፍታም ግራ የገባት የማትመስለው ቱርክም ሁነቱ በደረሰ ሰዓታት ውስጥ በሶሪያና ኢራቅ በሚገኙ 32 የPKK ይዞታዎች ላይ የአየር ጥቃቶች መፈጸሟን አስታውቃለች። ብዙዎች ግን ከዚህ የPKK ኃይሎች ጥቃት በስተጀርባ ያለው እጅ ቅስቱን ወደ ማንም ሳይሆን ወደ እስራኤል የሚያደርግ ነው ባዮች ናቸው። ምንም እንኳን በኦፊሴል ደረጃ እስራኤልና የኩርዲስታን ሰራተኞች ፓርቲ ወዳጆች መሆናቸው ባይነገርም ባለፈው አንድ አመት እስራኤል ከሐማስ ጋር የገባችበትን ጦርነት በተመለከተ ቱርክ ያዘችው አቋም ቴልአቪቭ እዚያም ቤት ሰዓት አለ የሚለውን ብሂል ለመጠቀም ያስገደዳት ይመስላል። ቀላል ቁጥር የሌላቸው እስራኤላውያን ጻፍ ሐማስ የኦክቶበር 7ቱን ጥቃት በአይሁዳውያኑ ላይ ከማድረሱ 2 ሳምንታት ቀደም ብሎ ቱርክ ለቡድኑ 16 ቶን የሚመዝን የሚሳኤል መሳሪያ ግብአቶችን ለማቅረብ ሞክራ እንደነበር በተደጋጋሚ ጽፈዋል። ያ በአይሁዳውያኑ ታሪክ መጠነ ሰፊ ነው የተባለው ጥቃት ከተፈጸመ በኋላም ቢሆን የቱርኩ ፕሬዝዳንት ረሲብ ጠይብ ኤርዶሃን ሐማስን እንደሌሎች የአውሮፓና አሜሪካ መሪዎች ሽብርተኛ ቡድን ብለው ለመጥራት ፈቃደኛ ለመሆናቸው እስራኤላውያኑ ቱርክን በተመለከተ ጥርሳቸውን እንዲነክሱ ምክንያት ሆኗቸው ቆይቷል። ረሲብ ጠይብ ኤርዶሃን የሚያራምዱት ፖለቲካዊ ርዕዮተ ዓለም ከሐማስ እሳቤ ጋር ባንድ ማቀፍ ውስጥ የሚወድቅ ነው የሚሉት እስራኤላውያኑ ፕሬዝዳንቱ በአይሁዳዊቷ መንግስት ላይ ያላቸው ጥላቻ የሚቀዳውም ሐማስን ከወለደውና የርሳቸውም የትናንት ፖለቲካዊ መሰረት ሆነው የሙስሊሙን ድማማቾች አስተሳሰብ መሆኑን ይጠቅሳሉ። ለዚህ አቋማቸው ባስረጅነትም ከቀናት በፊት በስደት በሚኖርባት አሜሪካ ህይወቱ ያለፈውን ቱርካዊው የሱፊ እስልምና አራማጁንና ተጽኖ ፈጣሪው የሃይማኖት መምህርና ፖለቲከኛው ፌቱላህ ጉለንን ኤርዶሃን ወደ ስልጣን እንደመጡ ከሌሎች ሴኩላር የቱርክ ፖለቲከኞች ጋር ከሀገሩ ጠራርጎ በማባረር አጥባቂውን የሙስሊሙን ድማማቾች እሳቤ በመድሪቱ ለመዘርጋት ሞክረዋል በማለት ነው። ኤርዶሃን ገና ፕሬዝዳንት ከመሆናቸው በፊት አንስቶ ከሐማስ ጋር ጥብቅ ግንኙነት እንደነበራቸው የሚገልጹት እስራኤላውያኑ ለአውሮፓውያኑ የዘመን ቀመር በየካቲት 2006 የሐማስ መሪ የነበሩት ካሊድ ማሻል ይፋዊ ጉብኝት ለማድረግ ቱርክ ውስጥ ተገኝተው የነበረ መሆኑን ሳይቀር ወደኋላ በእማኝነት ያነሳሉ። በርግጥም በወቅቱ ዜናው በመላው አውሮፓ የፈጠረውን ግርታ ተከትሎ ፕሬዝዳንት ኤርዶሃን ግብዣውን ያቀረቡት እርሳቸው ሳይሆኑ ፓርቲያቸው መሆኑን በመግለጽ ከደሙ ንጹህ ነኝ በማለት ራሳቸውን ለማዳን ሞክረው የነበረ ቢሆንም ብዙዎች ግን ኤርዶሃን በፓርቲያቸው እያንዳንዱ አንቀሳቃሴ ላይ ያላቸውን የቁጥጥር የበላይነት ዋቢ በማድረግ ያቀረቡትን ማስተባበያ አጣጥለውት ነበር።
كننيه يقدمونا يقربو داراوش بمنساتنا انجدي ترك حماسن بتملكته بيازيشو اقوام اسرائيل انكارا لاي يجن قسل ليهون ميشل اكايدن كمكتر بستكر ليل امرجان دليلات يامن جمت مسلو با political science ندفاس ابوست دنبر ماي قاره يبالا قاره تلاتو لو استراتيجي وداجهنو كميلو السابي من نشانتم اسرائيل كا يونايتد ستيتس قارب متبابر يكردستان سراتنيوش بارتي PKK لما دقف وساني لا يمدرس وزينا وش با تلاي يمنقد مقالس كجمر سنبابتوال بزوش قن با أوروبيانو شيزت امتوزت انادتين اسرائيلو يسللا درجت موساد ترك يا PKK مسراجون عبدالله اوكالانن لما يزباد الرقاجوترات بجوغن داق قزب مقلس تلابي بنا يا كردستان سراتنيوش بارتي اقاري مهون الدلاتشو كالا لايهونن بمالت سينا قرو قويتوال داروغن بالنفو روب كفل زمن ترك بجاساتون PKK ببزو بوليتيكاوينا استراتيجيوية كايد لي لوت مامتافن بمتكس بتلا يمدقمو يا سوريا كردوش عيسن بمواقات رقد جمبار قدمونو يموت آتاتشون تدقاقا من كسكاسي مسارت بمادرق جنينيون نتاتشون لمادس عي تشقروم يميلو اغانوش نبرو يوانهونو بالنفوان دامت عالم هلو عينوشون غازالي باسار رفبت وقت ترك بسمين راك انديهم بسميننا مسراك سوريا راس غزة استدادر بارلو يا كردوش سيفيل إلى موجنا مسارة الماتوش لاي دقات لمسنزر ايباس راس الدستنا سوال باورو بلانوشن اسكامت دقام مقوازوا كردوشوم دجاني ميهوناتشو وداج مفلقاتشو ترايلايانوم كردوشون لمدقف كزي تشالا قاتامي يلم يميلو منتاتشو اياد دقان ديمتا تجماري مكنيات مونو التامنال بتلييم كردوش بتدقاقامي بتوركي مفتسام باتشو تقات يا ييرك مونو غار تايدو يسارة أوروبلان ميسايلو چننا يسارة درون تكنولوجين دمياس فلقاتشو اسرائيل كا تغن الزبج سنباب تالش يميلو غنوش ترك حماسن مدقفان قطلا لإسرائيل فتنا مغنوان اسكالاكو مشترس لPKK هايلوش يسارة عير مقاومية مساريوشون بماقرب رفت من ساتوا عهي كرم بمالت سيناقرو قويتوال بزي رقد أمريكا يتونميهل PKKين با الشباري نتي فرججشو بيوانوكوا ترك كقرب جيزياتو دي كم رابوالم سلف إياسا يجان لوما فقفق بجازور كماستاتك اندات بوزن ليادرغات اندمي چلمي قلسال سمونينيو بانكاراك راب بيت فسامو تقاتم ترك كم رابيانو منقستات كورفياو استلم اقواتوا ماسا ياندوانا ستانتان بسنبتو يبريكس قوائلاي لمساتف بريزدانتوا كازان روسيا بتغنيو بتمفسامو كجرباو يهاجرات يتقنباب برا اجلي نوربت يشلال يميلون قمت كفادر قوتال بقمت وده 30 مليون دمي تقو يمين نقر لاچو كردوش كاتورك هزب اندام مستنيون درشيوس دالو بزي مكنيات با اردوهانا قزا زمنات PKKوش كاليلوش با ترك زوريا كمين كساك اسو تاتاكي هايلوش كار بمكناجت تقاتوشن سيادر سوكو يتوال بتاليم بدبو مسراك ترك يمي جنيو يمنقست بالسلطانات لاي يانتا تارو بركات تاتقاتوشن بمادرس ياردوهان منقست ولتشياسراسوست اند اوروبيان كاقاتمو يجيزي بارك يهزب تاقومونا يولتشياسراس الدستو مفنقل منقست قار بمدابل كهزب قاري قباب بتوترت اندي باباس تجماري مكنيات ونوال يا ترك منقست اسكاهون كا PKK تاتاكيوش قار لا تاكساكومي تاقمتو بجولاي ولتشياسرامست لهولة تامتات بيونم سممناتو قن عايس سناتشو تبلو بميتارت تروق اللسابوش يا اطفتو متفات تقات سابيا بسوريا دنبرا قرابيا وده سلاسة ميتاقو كردوش مقدلاتشون تقتلو فرسوال بجولاي ولتشياسراس الدست يتدرقون يمفنقل منقست مكرا تقتلو دقمو اردوهان يمفنقل منقست مكرا درقوال بتوالو تطرطاريوش لاي ارمجيا سيوستو كاسرواتشو وده همساشي ميقمتو سووش باشاقر بادبو مسراك ترك با PKK تاتاكيوش لاي يأير دبدبان مفت سماتشو با هولت طويلوش مكاكل يالون وطرات بجوا باقصوطال كزيبو هلاوالوت زمنات با تركنا PKK مكاكل يالو قجت ايه چمرنجي ايه رقبم سيدالتايم بتاليم ترك با اوروبيانو 2021
በፒኬኬ ጥቃት ተገድሏል በተባለ ታዳጊ የሰየመችውና ለወራት የፈጀውን ኦፕሬሽን ኤረን የተባለውን ዘመቻ በመክፈት ሰው አልባ አውሮፕላኖችንና በሺዎች የሚቆጠሩ ወታደሮችን በገጠራማው የቱርክ ክፍል አሰማርታ ፒኬኬን ኢላማ ያደረገው ጊያማ ከነወኗ ቅራኔው የማይታረቅ ወደሚመስልበት ደረጃ እንዲያድግ አድርገዋለች። ቱርክ ብሔራዊ ደህንነቷንና ኢኮኖሚያዊ ጥቅሟን በቀጠናው አስጠብቃ የመጓዝ ብርቱ ፍላጎት እያደረባት ከመጣ በኋላ ደግሞ በአካባቢው የሚንቀሳቀሱ የፒኬኬ ኃይሎችን ማጥፋት የግድ ነው ብላ ወደ ማመን መጣለች። ይህንንም ሽብርተኝነትን መዋጋት በሚለምድ ከተለያዩ ሀገራት ጋር ጥምር ዘመቻዎችን በማድረግ የቡድኑን እስትንፋስ ለማጥነን ልዩ ልዩ ሙከራዎች ማድረጉ አልቀረም። በተለይም ከሌሎቹ የከባቢው ሀገራት የራሱ ራስ ገዝ አስተዳደር እውቅና ተችሮት ክልላዊ መንግስት ሆኖ በተቀመጠው የኢራቅ ኩርድ ግዛት ውስጥ የሚንቀሳቀሰውን የኩርዲስታን ሰራተኞች ፓርቲን በኃይል ለማጥፋት ከኢራቅ መንግስት ጋር ያላትን ትብብር ለማሳደግ ብዙ ርቀት ተጉዛለች። ከስድስት ወራት በፊት ፕሬዝዳንት ረሲብ ጠይብ ኤርዶሃን ወደ ኢራቅ ዋና ከተማ ባግዳድ የመጓዛቸው አብይ ዓላማም ይሄው እንደነበር በወቅቱ ሲዘገብ ቆይቷል። በርግጥም ቱርክ በተደጋጋሚ አሸባሪ ነው የምትለውን የኩርዲስታን ሰራተኞች ፓርቲን ኢራቅም አውግዛ ከጎኗ በዘመቻው እንድትሳተፍ ብዙ ባትላለች። የባግዳድ መንግስት ግን የኩርዲስታን ሰራተኞች ፓርቲ ፒኬኬ በኢራቅ መንግስት በማናቸውም ፖለቲካዊ ንቅናቄዎች ውስጥ እንዳይሳተፍ ከማገድ የዘለለ የተባለውን የሽብርተኝነት ታፔላ ለጥፎ በግዛቱ ራስ ገዝ ለሆነው የኩርድ አስተዳደር ወደ ሌላ ቅራኔ ውስጥ የሚጨምር መንገድ መከተልን አልመረጠም። ኢራቅ ከማናቸውም የከባቢው መንግስት የተሻለ ሊባል በሚችል ደረጃ የኩርዶችን ጥያቄ ቅቡል ለማድረግና ቋንቋቸውንም ከሀገሪቱ ብሔራዊ ቋንቋዎች መካከል አንዱ አድርጋ በመቀበል ችግሩን በአካታችነት ለመፍታት የሞከረች ሀገር ናት። ሆኖም ቱርክ የኢራቅ መንግስት ቡድኑን ተዋግቶ በመላው የሀገሪቱ ግዛት የበላይነቱን ያረጋግጥ አስፈላጊውን ድጋፍ ሁሉ እኔ ያደርጋለሁ ብትልም በኢራቅ በኩል የተሰጣት ምላሽ ግን ያን ያህል አጥጋቢ ነው ሊባል አይችልም። በዚያ ላይ ባግዳድ እስከ ቅርብ ጊዜ ድረስ የታጣቂው ፒኬኬን ጉዳይ በኩርዶችና በቱርክ መካከል ለሚኖረው የሁለትዮሽ ጉዳይ እንደ አንድ ታሪካዊ መጫወቻ ካርድ ስትቆጥረው መቆየቷን የሚጠቅሱ ወገኖችም አሉ። ይህ የኢራቅ አገም ጠቀም አካሄድ ያበሸቃት የምትመስለው ቱርክም የኢራቅን ድንበሮች ጥሳ ወታደራዊ ዘመቻዎችን ፒኬኬ ላይ ስታካሄድ ቆይታለች። እንዲህ ያለው የቱርክ ድፍረት ያስቆጣቸው ባግዳድ የሚገኙ ልዩ ልዩ የፖለቲካ ኃይሎችም አንካራ የኢራቅን ሉዓላዊነት ጥሳለች በማለት በተቃውሞ ደጋግመው ኮንነዋታል። ቱርክ በምላሹ ባግዳድ የኩርዶች ታጣቂ ኃይልን ለመጋፈጥ ፈቃደኛና ውርጠኛ ለመሆኗን በመጥቀስ ለደህንነቷ ስትል እርምጃ ለመውሰድ መገደዷን ገልጻ የተነሳባትን ተቃውሞ አጣጥላ ነበር። ቱርክ ከኩርዶች ታጣቂ ቡድን ጋር የምታደርገው ትግል ግን ከራሱ አልፎ በአካባቢው ባለው የጸጥታ ሁኔታ ላይ ትርጉም የሚኖረው ነው። ቱርክ ከባግዳድ ጋር ተባብራ ቡድኑ በኢራቅ ውስጥ ያለው ህልውና እንዲያበቃ ማድረጓ የባህረ ሰላጤው ሀገራትን የጸጥታ ስጋት ማቃለል ጭምር ነው የሚል ጠንካራ እምነት አላት። የባህረ ሰላጤው ሀገራትም ቢሆኑ ቱርክ ከታጣቂ ቡድን ጋር የምታደርገውን ትግል በመደገፍ ለአካባቢው መረጋጋት አስተዋጽኦ ማድረጋቸው አይቀሬ ነው የሚሉ ድምጾችም ይሰማሉ። ሆኖም ይህንን ፍላጎት በተሳካ ሁኔታ ተግባራዊ ለማድረግ የኩርዲስታን ሰራተኞች ፓርቲ ፒኬኬን ከነዚህ አካባቢዎች ማጽዳትን ይጠይቃል። ፒኬኬ ግን በኩርዲስታን የኢራቅ ክልል በተለይም ሱሌማንያ ተብሎ በሚጠራው ስፍራ ብቻ ከነበረው ቁጥጥር አልፎ አሁን በኢራቅ መንግስት ቁጥጥር ስር ባሉት እንደ ሞሱልና ኪርኩክ ባሉ ግዛቶችም ላይ ተጽዕኖውን ማስፋት የቻለ ታጣቂ ኃይል ወደ መሆን ተሸጋግሯል። በዚያ ላይ ቀደም ብለን ለመጥቀስ እንደሞከርነው ቱርክ ከእስራኤል ጋር የገባችበት ፍጥጫ ታጣቂው ኃይል በቀላሉ እንዳይንበረከክ ሊያደርገው ይችላል። በተለይም ሰሞነኛውን በቱርክ ኤሮስፔስ ኢንዱስትሪ ዋና መስሪያ ቤት ላይ የደረሰ ጥቃት ተከትሎ ድሮን አምራችነቷ የጠቀማት የምትመስለው ቱርክ
የተለመደውን ያየራ ጻፋ የኩርድ ታጣቂዎች በሚገኙባቸው 32 ቦታዎች ፈጸምኩ ማለቷ ፒኬኬዎች የእስራኤልን የጸረ ድሮን ቴክኖሎጂ ለመታጠቅና ጽዮናዊቷን ሀገርም ታክቲካዊ አጋር አድርጎ ለመቀበል መክፌ ሊሆናቸው ይችላል። ይህ በርግጥም ለመካከለኛው ምስራቅ ሌላ መርገም ሌላ ጣጣ ሊሆን መቻሉ አያጠራጥርም። እኛ ግን አበቃን። ሰላም።